ምናብ አይቲ ሶሉሽንስ የሚባል ሶስት ሆነ አራት ኪሎ ግቢ ውስጥ ያመጣነው ሀሳብ ነበር። የፋይናል ፕሮጀክት ላይ ላይሰንሳ እነዚህ ይህንን ነገር ማለት አሰራራችን ስላስደሰተን እና ደግሞ የቲም ወርካችን ጠውሰን ነበረ ይህንን ነገር በገንዘብ ማንሰራው የሚባል ነገር ሀሳብ ነበር። ከዛ በኋላ እዚሁ ቁጥር ላይ ምን ያስፈልጋል የሚባል ነገር ጀመረ። ያን ነገር ስንጀምር ግን ቢኖረን ደስ ይለኛል የነበረው ወይም ደግሞ ቢኖረን እመርጥ የነበረው ካራክተሮች ወይም ደግሞ ቀድሞ አንድ ሰው ቢነግረኝ እጠቀማለሁ ብዬ የማስበው ነገር እንዲሁ ባጋራችሁ ብዬ የመጣው በድጋሚ ይሄ ነገር በብዛት ፎርሙላ የለው ወይም እንዲህ የተቀመጠ ቀመር የለው። ሁላችንም እንደ የራሳችን ይሰራልን ነገር ወስደን ወደ የራሳችን ኮንቴክስት ትራንስሌት እናደርገዋለን በሚተስፋ የተወሰነ ነገር ልለዋል። ሶ እንዳልኳችሁ እኛ የሶፍትዌር ዴቨሎፕመንት ካምፓኒ ነን፣ ግን የመረጥነው የቢዝነስ ሞዴል ሰብስክሪፕሽን የሚባል ነው። በጣም አስቸጋሪ ነው እኛ ጋር፣ ምክንያቱም የተለመደ አይነት ሞዴል አይደለም ሰብስክሪፕሽን። በጣም ያስቸግረን ነበረ። አንድ ሰርቪስ እንደ ሶፍትዌር ሰርቶ ከዛ በኋላ እንደ ሰርቪስ መሸጥ በጣም የሚያስቸግር ነገር ኢትዮጵያ ውስጥ ያለው የአይቲ አንደርስታንዲንግ በጣም የሚደስ ስለሆነ ማለት ነው። የተለያዩ ሴክተሮች ላይ ሰርተናል። ሪልስቴት ላይ ሰርተናል፣ ቱር ኦፕሬሽን ላይ ሰርተናል፣ የተለያዩ ሴክተሮች ላይ አንድ ላይ ሰርተናል። ና ሞር ኦፍ ለስ ጥሩ የሆነ የሰባት ዓመት ኤክስፒሪየንስ አለን ብለን እናስባለን። ሶ ይህን ነገር ስንሰራ ምን አጋጠመን? ዋናው የምንወያይበት ጥሩ የሚሆን ነገር ምን አጋጠመን፣ ምን ብናደርግ የተሻለ ነገር ይሆናል የሚለውን ነገር ትንሽ እናወራለን። እኛ መጀመሪያው የሚያስቸግረው ነገር ቢዝነሱን አስፋይ ማድረግ ከባድ ነገር ነው። ምክንያቱም ያለው አንደርስታንድ እና እዛ እንትን ውስጥ ገንዘብ ተከፍሎን አንድ ነገር እንድንሰራ ማድረግ በጣም አስቸጋሪ ነገር ነበረ። እሱን ያደረግንበት የነበረ ያለን አማራጭ የነበረው ዌብሳይትም የጠየቀን ወይም ደግሞ የሆነ ስቶር ማኔጅመንት ማንኛውም የጠየቀን ቢዝነስ ከልባችን ገንዘቡ ኮንሲደር ሳናደርግ አስደስተን ሰርቭ ለማድረግ ነበር የሞከር ነው። ያንን ስላደረገ ይሄኛው የሚሰጠ ሪኮመንዴሽን ወይም ይሄኛውን ያለን ክላይንት የሚሰጠ ሪኮመንዴሽን ወደ ተሻለ ሌላ ቢዝነስ ያመጣል ይችላል። ለእኛ የሰራልን ነገር ያሉንን ወይም ያገኘናቸው ሁሉም ትንሽ የሆነችን ፕሮጀክት በሀቅ በማገልገል ከገንዘቡ በበለጠ ሞር ሪኮመንዴሽን ላይ ፎከስ አድርገን በመስራት ነው። እንግዲህ ያለችንን እጅ አነስተኛም ብትሆን ምናብ አይቲ ሶሉሽንስ የተባለ ድርጅት ማሳደግ ይቻል ነው ማለት ነው። ሌላው እንግዲህ የሚያስቸግር የነበረው ቢዝነሱ ከተገኘ በኋላ ሬቱን ካልኩሌት ማድረግ ትክክለኛው ቤት የሚያዋጣንን ሊያሳድግ የሚችል ቢዝነስ ነው። ሶፍትዌር ዴቨሎፕመንት ላይ ሊያሳድግ የሚችል እንደገናም ደግሞ እኛም ፕሮፊተብል አድርጎ የሚያቆየንን ሬት ማውጣት በጣም አስቸጋሪ ነበረ። ምክንያቱም ያው ዋጋው ከጨመረ ክላይንቱን ማጣት አለ። ክላይንቱን ደግሞ ያው በብዙ ቻሌንጅ ነው የሚገኘው። ያንን ነገር ማድረግ ቻሌንጅንግ ነበረ እና እሱን ነገር አሁን እንቸገርበታለን። ግን ሁልጊዜ የምን ባላንስ እንወስዳለን? አንደኛ ነገር ትክክለኛውን ፕሮጀክት መምረጥ። አንዳንድ ፕሮጀክት ከሚመጣ ባይመጣም ይመረጣል። ሪኳይርመንቱ በጣም ይሰፋና ወይም ደግሞ መጀመሪያ ከተስማማችሁበት የሆነ ምች ነገራችን ከማድረግ በጣም ይሰፋና ያ የሰፋ ነገር ከአዋጭነቱ ወደ ማያዋጣነት መቀየር ይጀምራል። ያኔ ነው ትልቅ ቁጭትን ያመጣል። ስለዚህ ይሄንን ነገር እኛ ሶል ብናደርግ የነበረው በቃ ትክክለኛ እንደ ባለን የሪሶርስ ራሳችን ነው ኦቨርስትሜት ሳናደርግ ሳናሳንስ እንደጋም ያሉብን ኤክስፐንሶችን ሁ ያሉብንን ኮስቶች ኮንሲደር ማድረግ ትክክለኛ የምንለው በጊዜው እናምጣለን። ግን አሁን ቅድም እንዳልኳችሁ ነው ለዚህ ነገር አይነት ፎርሙላ ነው ሁልጊዜ ያላችሁን ነገር ኦቨር ስሜት አለማድረግ እንደገና ደግሞ ኦቨር ኮንፊደንት አለመሆን ነው በብዛት ትክክለኛው ዲሲዥን የሚያመጣው። እንደገና ደግሞ ስህተቶችም ሲመጡ መቀበል ምንም ችግር የለውም፣ ምክንያቱም ለቀጣዩ አትሊስት ምትሆኑ ያጥፋል። ሌላኛው ራሱ የማርኬቱ ሚ ምክንያቱም አሁን እንደነገርኳችሁ ሰብስክሪፕሽን ሞዴል ነው እኛ ለመስራት እንሞክረው። ማንኛውም ለምንሰራቸው ፕሮዳክቶች ለሶፍትዌር ዴቨሎፕመንት ከሚከፈለን ለሰርቪሱ እንዲከፈለን ነው የምንጠብቀው።
ያንን ነገር ማድረግ አንደኛ ሰውን ማስበደድ ራሱ ያንን የማርኬት በደንብ መጥተው ራሱ ራሱን ይቻላል ይላል ግን ያ ማለት አይቻልም ማለት ሁሉም ሰው ስለ ኢትዮጵያ ሃይቴክ ማርኬት ሲወራ ቻሌንጁ ላይ ፎከስ አድርጎ ነው የሚያወራው ግን ያ ለወጣት ለሆነ ለሚመጣው አምቢሽኑ ይሰራልና አሁን የነሱ ነገር መድገም አልፈልግም ጊዜ ማለት ይፈልጋል ከተጣረ ከተለፋ እንደገና ደግሞ ወደ ፎከስ ተደርጎ አንድ ነገር ላይ ተሰራ ምንም ነገር ይቻላል ማለት እኛ ትናንትና ግቢ የነበረን ልጆች እንደናንተ እዚህ ያክል መድረስ ከቻለ እናንተ ግን ከዚህ የበለጠ የበለጠ መድረሳቸው አይቀርም ምክንያቱም የቴክ አንደርስታንዲንግ የቴክኖሎጂ ጥቅሙ አሁን በተሻለ መልኩ እየገባ ነው በተለያዩ ሚዲያዎችም በተለያዩ እንትኖችም ልትታዘቡት የምትችለውት ነገር ICT አንዳንዴ ኢኒቪተብል ነው። ኢኒ ኢንዱስትሪ ላይ ICT ወይም ደግሞ ኢኒ ሶፍትዌር ሪሌትድ ሶሉሽን የሌለበት ነገር የለም። ስለዚህ ሁል ጊዜ እኔ ሪኮመንድ የማደርገው እነኚህ የሚገኙ ፕሮጀክቶችን አግባብ ነው የሰራናቸውን ፕሮጀክቶች ክላይንቶች ደግሞ ለሌላ ሰው ሪኮመንድ ሊያደርጉ በሚችሉ አክል ሰርት ማድረግ የሚሉትን በጣም ሪኮመንድ ያደርጋሉ ለሚገልጡ ለማንኛውም ከቢዝነስ አኳይ ማድረጋ ቢገኙ ታለኞችን ማለት ነው። ሌላው እንግዲህ እንደነገርኳችሁ ቢኖረን ኖሮ ወይ ደግሞ ብናቆም ኖሮ የተሻለ ነገር ይኖራል ብዬ የማስባቸውን ነገሮች ላገራ እስፔሻሊ ከነበረን አስተሳሰብ አንጻር እኛ ከዚህ ስንወጣ የሁሉ ጊዜ ሁላችን ካለን ባክግራውንድ ካለን ኤክስፒሪየንስ የሚኖረን የሆነ ማይንድሴት አለ። ሶፍትዌር ዴቨሎፕ ልናደርግም ይሆናል ማንኛውም ቴክኖሎጂካል ነገሮች ልንሰራ እንችላለን። ሶ ቢኖረን ብለን የምናስበው ወይም ደግሞ ቢኖረን መጀመሪያ ባውቀው ኖሮ ምን ይጠቅመኛል ወይም የተሻለ ነገር የተሻለ አሴት ይሆነኛል ብዬ የማስባቸው ካራክተሪስቲኮች እንዲሁ ባቸው የተወሰኑ ትናገራችሁ ሁልጊዜ ለመማር ይገቡም ሁልጊዜ አዲስ ነገር ለማወቅ አዲስ ነው ትንሽ ነገር ባምቶም ምናልባት ከፊልም ላይ የሆነ የሰማችሁ ቴክኖሎጂ ሊሆን ይችላል ወይም ደግሞ እንዳየናቸው የጉግል አይዮ ላይ የነበሩ ኮንሴፕቶች ሊሆን ይችላሉ። ለመማር ምንም እንትን ነው በቃ ሁልጊዜ ለመማር መፈለግ በቃ ሁልጊዜ ጥሩ አሴት ነው ለማንኛውም ሶፍትዌር ዴቨሎፐር የማስበው። እኛ እንደዚህ የሞከርናቸውን ነገሮች አንድ ጊዜ መጀመሪያ ስንሰራ የነበረን ኳሊቲ እና ቀጣይ በኋላ ደግሞ ስንሰራ የምናየው ዲፍረንስ ብዙ ነገር በራሱ የሚያስተምረው እንደገና ደግሞ ሁልጊዜ ቴክኖሎጂ እንደሚቀየር መቼም ለእናንተ አልነግራችሁ ምክንያቱም በየጊዜው አዳዲስ ነገር ይወጣል። በአንድ መንገድ ይሰራ ነበር የነበረ ነገር በተሻለ መልኩ ሆኖ ይመጣል። ስለዚህ አሁን መክረው ለመማር ይገር መሆን የተሻለ ዴቨሎፐር ያደርጋል የተሻለ ሰው ያደርጋል ኢንጀነራል ለቴክኖሎጂ ላይሲቲ ብቻ የሚሰራ ኮንቴክስት አለ። ሌላው ለክሪቲሲዝም ኦፕን መሆን እኔ መጀመሪያ ስወጣ ፕሮጀክት ላይ የሆነ ነገር ያደረገ ሰው ራሱ ደስ አይልም። ምክንያቱም ወጣትነቱ አለ ሁልጊዜ የምንሰራው ነገር ምርጥ መስሎ ነው የሚታየን። በተለይ እኔ እዚህ ያለን ግቢ ኢቨን አስተማሪዎች ፋይናል ፕሮጀክት ስናስረክብ የኛ የነበረን እንደ አስተማሪ የተሻለ እንዳለን አይነት ስሜት ነበረ የሚሰማ። ግን አንዳንዴ ለሃርድዌር ነው መማር ያለብን እና ያ ነገር ደግሞ በሚሆን ሰዓት የሚሰብረው ልክ ሃርድዌር በጣም ትልቅ እሱ እንዳይሆን ያ የነበረውን አምቢሽን ባት ጊዜ ስብር ቁምትር ከማለት መጀመሪያውን ለክሪቲሲዝሙ ኦፕን ነው በጣም ጥሩ ነው ብዬ አስባለሁ። ሁልጊዜ አንድ ሰው የሚሰጠው ኦፒኒየን ከፖዚቲቭም ሳይድ ሊሆን ይችላል ወይም ደግሞ ከኔጌቲቭም ሳይድ ሆኖ ሊሆን ይችላል። ግን ያንን ኒውትራሊ አፕሮች አድርጎ ባላችሁ ባቀረባችሁ ነገር ለሚሰጣችሁ አስተያየት ምንም ቢሆን ክሪቲሲዝምን ተቀበሉ። በአሁኑ ላይ ጠቅማችሁ ይችላል ወይም ራይተር ወይ ጥቅም ያለው ነገር ላይ ይችላል ፖዚቲቭ መልኩም ሊሆን ይችላል ወይም በኔጌቲቭ መልኩ ሊሆን ይችላል። የቀረው ግን ያለ ነገር ወስዶ የተወሰነ ነገር ለመማር መሞከር በጣም ባሊው እኛ በጣም ብዙ ጊዜ ስለተጠቀም ሌላ
የሌላ ሰው ኤፈርት ዲስሚስ በማድረግ ወይ ደግሞ የሌላ ሰው ስራ ዝቅ በማድረግ ምንም የሚገኝ ፖይንት የለም። አድርገዋል የሚያደርጉ ሰዎች አቃሚ ተዝግብ ግን የትም አላደረሰንም ማለት ነው። ብዙ የምናየው በታስቦ ያልተሰሩ የሶፍትዌር ፕሮጀክቶች ልናይ እንችላለን። ታስቦ የተሰሩ በደንብ ማለት የጠለቀ ሀሳብ ሳይገባባቸው ደግሞ ካለው ከኤክስፔሪንስ አንጻር ጥሩ ያልሆነ ሶፍትዌር ልናይ እንችላለን፣ ኤክስፔሪንስ ልናገኝ እንችላለን። ከሶፍትዌር ማክሮ ብዙ ያልሆነ ቴክኖሎጂያችን መት ልናይ እንችላለን። ግን ያንን ነገር በመንቀብ ወይም ደግሞ ዲስሚስ በማለት ይሄ ነገር እንደዚህ ትክክል አለ ወይ እነዚህ ሰዎች እንደዚህ አለ ይሄ እንደዚህ ባይሰራም እንደዚህ በማለት ብዙም ይሄ አሁን ልንፈጥረው የምናስበው የቴክ ኮሚኒቲ መፍጠራችን፣ በተለይ እናንተ ወጣቶች ናችሁ በጣም ብዙ ኢኖርጂ አለ። እኔም እንደናንተ ወጣቶች ናቸው የተወሰነ ያው ይህ ፀሐይ መጣል እንጂ ልክ እንደናንተ ወጣቶች እና ያንን ነገር ስታደርጉ ጓደኛችሁ የሆነ ነገር ሰርቶ ከሆነ ባት ከመና ወይም ደግሞ ከእንትን ከማለት ወይም ደግሞ እንዴት ትክክል እንዳልሆነ ከምታስረዱ አብራችሁ የአብሮነት መንፈሱን መፍጠሩ በጣም ይጠቅማል። የኢትዮጵያ ቴክኖሎጂ የቴክኖሎጂ ታለንት ደግሞ በጣም ትልቅ ነው። ሀርነስ ማድረግ ያልቻል ነው እኔ የሚመስለን እኔ መተባበር ስላልቻለ ነው። እና ሁል ጊዜ ይህንን ነገር ከግቢ ስንወጣቸው መተባበር አሳይመንት ላይ አንድን ነገር አንዱ ያለውን ሀሳብ አንዱ ቢያጋራ እንዴት አንድ ሰው የትክክል እንዳልሆነ ከማስረዳት እንዴት ያሻሽለው እንደሚ ጥሩ የተሻለ ነገር እንደሚደርስ ማድረግ አይ ቲንክ ገና ስንወጣ ያንን ነገር ተምረን መጥተን ቢሆን ኖሮ የተሻለ ትኖረን ነበር። ይህ ብናደርግ ደግሞ ጥቅሙ ለሁላችን የቴክ ማርኬቱ አደገ ማለት ለእናንተ ለማንም እዚህ ማርኬቱን ጆይን ለማድረግ ለሚፈልግ ሰው የስራ ኦፖርቹኒቲ ይፈጠርልናል። ሁሉም ምን የፈለገ ትልቅ ካምፓኒ ቢሆን የሚያደርግ ኢኮኖሚ ላይ ያለ በአንድ ጊዜ ኮንከር ማድረግ አይቻልም። ያንን ነገር ስለማይኖር ወይም ያንን በአንድ ጊዜ አቺቭ ማድረግ ስለማይቻል ግን እንደ ኮሚኒቲ ቢሰራ የተሻለ ነገር ላይ መድረስ ይቻላል። ለሁሉም ሰው ኒች መፍጠር ይችላል። አንድ ሰው ይሄ ባይሳካለት እንኳን አንድን ክላይንት አፕሮች አድርጎ የሆነ ነገር ሞክሮለት ስለሄደ ይሄ ሰው እያለስ በቴክኖሎጂ የሆነ ነገር መደረግ እንደሚችል ያውቃል። ኔክስት ታይም ይችላል ነገር ሲፈልግ ለቀጣዩ የቴክ ባለሙያ የስራ እድል ይበጣል። ስለዚህ ሁልጊዜ ያንን ነገር በማሰብ የአብሮነት መንፈሱ ቢኖር ይህ ነው የተሻለ ባለ ያለው ብዬ አስባለሁ። ሌላው ቢኖረን ብዬ አስባቸው የነበሩ ካራክተሪስቲክሶች ልክ ግቢ እንደወጣ ነው ይህንስ አንድ ጀምር ነው ሁሉም ነገር እኔ ራሴ ለስራው የሚባል ኮንሰፕት ነበር ትልቁ ችግራችን ነበር። ወይ ምናልባት ከዚህ ቤቶች ከጋር ጋር ሊሆን ይችላል ወይም በአንድ ነገር ተከራከር ሊሆን ይችላል። እንደውም እኔ ይሰማል እንደውም እኔ ያደርገዋል እንደውም ይህን ነገር ሁሉንም አደርገዋለሁ የሚባሉ ነገሮች ነበሩ። ይህንን ነገር ትክክል እንዳልሆነ የሚታወቀው ሁሉ ጊዜ ብሪፍ የሚያደርጉ ነገሮች ላይ በልቢ የሆነ ነገር ሲወጣ ምክንያቱም አንድ ሰው እንዲሁ በባህራችን እንደ ሰውነታችን ሁሉ ነገር ማድረግ እንችላለን። ግን አንድ ነገር ላይ ስፔሻላይዝ ስናደርግ በጣም ብሪሊያንት የሆኑ ነገሮች ማውጣት እንችላለን። ስለዚህ እኔ አሁን በእኔ ቦታ አለ ወይም ደግሞ ግቢ ያለው ቢኖር ብ የማስበው ካራክተር ሁሉንም ስለተቻለ ነው ይቻላል ግን ሁሉንም ነገር ማድረግ ሁሉም ነገር አድርገዋለሁ የሚለው ማይንድሴት ሁልጊዜ ወደ ኢንዱስትሪ ሲወጣ ይጎዳል። ምክንያቱም የአንድ ሰው ብቻ ኦፒኒየን ወይም የአንድ ሰው ብቻ ኤክስፒሪየንስ ያለው ፕሮዳክት ነው ታወቁ ያ ደግሞ በብዛት የሚፈልገውን አላማ አቺቭ የማድረጉ ጉዳይ በጣም ሊሚትድ ነው። ምክንያቱም የአንድ ሰው ኤክስፒሪየንስ የአንድ ሰው ኢንተርቪው ብቻ የሚኖረው ስለዚህ ሁሉ ጊዜ እኔ አደርገዋለሁ ወይም ሁሉን ነገር አደርገዋለሁ የሚለው ሀሳብ ሲመጣላችሁ ጓደኛችሁ ወይም ዙሪያ ያላችሁን ሰው ብታማክሩ እመክራለሁ። ምክንያቱም በብዛት የአንድ ሰው ብቻ ኦፒኒየን ያለበት ፕሮዳክት ያንን ሰው ባህሪ ወይም የአንድ ሰው ቲም ብቻ ነው የሚይዘው እና ያንን ነገር ሁሉ ጊዜ ያ ሀሳብ በሚመጣላችሁ ጊዜ ያንን ሁሉ አድርገው የሚለው ሀሳብ በሚመጣላችሁ ጊዜ ሰው ብታማክሩ ወይም ደግሞ ዙሪያችሁ ያለ ኤክስፐርት ብታማክሩ ራሳችሁ ሰዎች ብታማክሩ ባህል ያለው እያስባለሁ።
የሚሰራው ነገር ኢምፕሩቭ መደረግ እንደሚችል በእናው ራሱ እየተሻለ ያስባል። አንድ ነገር ተሰርቶ ለዘላለም የሚቆይ ነገር የለውም። ምክንያቱም ይሉላችሁ ታዘበው ነገር በየጊዜው ስልካችን ላይ ያሉ ሞባይል አፖች በየጊዜው አፕዴት ይደረጋሉ፣ በየጊዜው አፕዴት ይደረጋሉ። ራሱ አስተውላችሁ ከሆነ አንዳንዴ ኢቨን በሶስትና በአራተኛው ቀን ራሱ አፕዴት የሚደረጋል ሶፍትዌር አለ። ሶ ይሄ ምን ሊነግራችሁ ይገባል? ምንም ነገር መሻል እንደሚችል ነው። አንድ ጥሩ ነገር ተሰራችሁ ወይም አንድ ጥሩ ነገር የተሰራ ካያችሁ የተሻለ ነገር ማድረግ የምትችሉበት ማወያየት ወይም የሚያን ነገር ላይ መስራት እዛ መልኩ ማሰብ ባለበት ብዬ አስባለሁ። ምክንያቱም እኛ ተማሪ ያለ ስንወጣ ከሌላው የተሻለ ነገር ተሰራ ነው ወይም ደግሞ ሌላ አላወቀውን ነገር ታወቀ ጥቁ ይመስለን ነበረ እና ያ ነገር ምናልባት ካለ ወይም እንደዚህ አይነት ፊሊንግ ወይ በሚመጣ ሰዓት የተሻለ ነገር መኖሩን ማሰብ ወይም ደግሞ የተሻለ ወይ ነገሮች መምጣት መኖራቸውን ማሰብ ሁሉም ያስባለሁ። ይሄ ነገር ቢኖረኝ ወይም ያ ነገር ቢኖረን ኖሮ የተሻለ ነገር ወይም ደግሞ የተሻለ ጊዜያችንን እንጠቀምበት ነበር ብዬ አስባለሁ። ሌላ ሃርድወርክ ማይቀር ነገር ነው። የትኛውም ፊልድ ሃርድወርክ ይጸግ አለ ሁሉ ጊዜ በየጊዜው መስራት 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 አይንክ ዩቱ ግራይንዲንግ ይመጣል። እሱ ነገር አይቀርም። ደሊ ማደር ያደሩ መስራት፣ እንቅልፍ ማጣት፣ እነዚህ እነዚህ ያሉት ነገሮች በሙሉ በጣም ሲገር ነገሮች ናቸው። ወይም እንደዚህ ሲደርግ ሲወራ ወይ እንደዚህ ሰው ሲያወራ ሲምፕል ነገሮች ይመስላሉ፣ ግን አይደለም። ግን እነዚህ ነገሮች ፔኦፍ ሲያደርጉ ባህሪ በጣም ተመንደስ የተሻለ ነገር ታገኙበታላችሁ። እናንተም ካፓሲቲያችሁ ሜጀር ማድረግ ትችላላችሁ። እና ሃርድወርክ በየትኛው ኮንቴክስት ምናልባት ኮድ እየተጻፈ ሊታደር ይችላል፣ እየተጠና ሊታደር ይችላል፣ መጽሐፍት እየተነበበ ሊታደር ይችላል፣ ወይም ኤኒቲንግ እያደረጋችሁ ታደር ትችላላችሁ። ግን ፖዚቲቭ የሆነ ነገር ላይ በሀቅ እንደገና ደግሞ ይህንን ነገር አቺቭ ለማድረግ ከውስጣችሁ ለምትሰሩት ነገር ሁልጊዜ ሪዋርድ አለ። ሪዋርድ ፔይ ኦፍ ሲያደርግ ደግሞ ከእናንተ በላይ የሚደሰት የሚኮራበት ሰው አይኖርም። ሶ ያ የዛ ሃርድወርክ ካልቸር ቢሮ በተለይ የስራውን አለ በምትከራቸው ሰዓት ልክ እንደ ትምህርት ላይ ፈተና በሚኖር ሰዓት እንደምትሰሩ እያንዳንዱን ስራ ብትሰሩት አሪፍ አቺቭመንቱ ሌላም ሶስተኛ ሰው ነገር ያፈልጉም ራሳቸው ያልታላችሁ ያለውን የመታወቅ ዋርድ ናቸው። ሌላው እኛ እንደ ሶፍትዌር ዴቨሎፕመንት እንደነገርኳችሁ አይ ቲንክ ወደ ስድስት ዓመት ተኩል አካባቢ ሆነ አንድ ላይ ስንሰራ ማለት ነው። ሶ አንድ ላይ ስንሰራ የተማርነውን ነገር እና እንደ የተሻለ ሌላ ስቲም ቢሄድበት ጥሩ ፕሪንስፕሎች ናቸው ብዬ የማስባቸው ነገሮች ደግሞ ናከራ ያሉም ሶፍትዌር ወይም ደግሞ ሜን ቴክኖሎጂካል ኤፈርት ለብቻ ባትሰሩት ለብቻ ባይሰራ ይደረጋል። ምናልባት ሀሳቡ ለብቻ ሊመጣ ይችላል፣ ለብቻ የአሰባሽ አይዲያ ሊሆን ይችላል። ግን ኢምፕሊሜንቴሽን ና ኤክስኪሽን ላይ የሰው ሀሳብ ይኖርበት፣ ዙሪያችሁ ያላችሁ ሰው ኦፒኒየን ይኖርበት የተሻለ ነገር ና ብዙ ሰው ሰርቭ ሊያደርግ የሚችል ባሉ ይኖረዋል ብዬ አስባለሁ። ሶ ይህንን ነገር ለመስራት ወይም ደግሞ ጥሩ ቲም ለመገንባት ምን ያስፈልጋል ብትሉኝ፣ አክኖሌጅ መደራረግ፣ ያንን ሰው ጠንካራ አድርጎ ከሌላኛው ሰው ጠንካራ አድርጎ ጋር አክኖሌጅ መደራረግ። ምሳሌ ልስጣችሁ ይችላል። እኛ ስንጀምረው ሶስት ነበር ብያለሁ። በረከት በጣም ምዱ ጓደኛችን ነበራቦች ባንኪንግ ላይ ካልኩሌሽን እና የተለያዩ እንደዚህ ባንኪንግ ላይ የሚሰሩ ነገሮች ላይ በጣም ጠንካራ በጣም ጠንካራ የሆነ ታለንት ነበረው። ያንን አግኝ ስለምናደርግ ሁልጊዜ ባኪንግ ላይ የሚመጡ ነገሮች እና ካልኩሌሽኖች ወይም ደግሞ ባኪንግ ላይ መሰራት ስላለባቸው ነገሮች የእሱን ኦፒኒየን አክብረን የእሱን ቫሊዩ አውቀን ሁልጊዜ የእሱን ሊድ ነበር የምንከተል ያንን አግኝ ላይ ስለምናደርግ። ሚካኤል የሚባል እንደዚሁ አንደኛው ሚመራችን ነበር አለ። ሶ የእሱ ደግሞ የፍሮንት ኤንድ ላይ ሆልሰም አፕሮች አለው። ዩዘር ኤክስፒሪየንሱን ማሳመር፣ እንደገና ደግሞ ዩዘቢሊቲውን መጨመር በሚሉ ኮንሴፕት ዙሪያ ማለት ነው። ቴክኒካሊቲ ላይ ጊዜ ላይ አልገባም፣ ምክንያቱም ይህ ቲቶሪያል የተሻለ ነገር ምንም ነገር ሊሰጣቸው አይችልም። ግን
approach like Ayandin so, yeah, team member actually, Ankara Ulma, in the overall team, limits of product value in which I'm the Swiss thing. So, any position, Karaka, no, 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 Translate Kaleab Mezgebu. Yeah. Later on, I guess, software system,
መስራት የሚፈልገው ነገር ከክላይንቱ ጋር ከኛም ሳይድ ሊስቱ ፋንክሽናሊቲስ እንዲኖረን ፈልግ ነበር። ግን ያ በዛ ሀፕን አያደርግም እና መጀመሪያውን ከኛ ስንወጣበት ስንገባ ባውቀው ደስ ይለኛል ወይ እንዲኖረን ጥሩ ነበር ብዬ ማስበው ሊስቱ ፋንክሽናል ይሄንን እናደርጋለን ተብሎ ቢቀመጥ ጥሩ ነበረ። ግን በብዛት የሚሆነው ኮንሴፕቶች ናቸው፣ ቤግ የሆኑ ኮንሴፕቶች ናቸው። እንደዚህ የሚያደርግ ነገር ትሰሩልኛል ወይም ደግሞ እንደዚህ የሚያደርግ ነገር ትሰሩልኛለች፣ እንደዚህ የሚያደርግ ነገር ትናላችሁ። አብዛኛው ነገር የሚስፈልጉ ኮንሴፕቶች በአንድ ሴንቴንስ ያልቃሉ። እንደዛ ሲሆን ፕሮጀክቱ ራሱ ጥሩ። ምክንያቱም ምናልባት ገንዘቡ አግባብቶ ልንሰራው እንችላለን፣ ምናልባት ሰክሰሱ፣ ምናልባት ስሙ አግባብቶ ልንጀምረው እንችላለን። እንደሱ አይነት ቬግ የሆነ አላማ ያላቸው ፕሮጀክቶች ወይም ኤኒ ታይፕ የሶፍትዌር ዴቨሎፕመንት ኢንዴቨሮች ሁልጊዜ በርቡ ዲዛስተር ነው የሚያልፉ። እናንተ አትደስቱበትም፣ ክላይንቱ አይደሰትበትም። እናንተ ደግሞ ባላችሁ ኤክስፔሪንስ ራሱ ይህን ያክል እዚህ ራሱ ሳትስፋክቶች ሳይኖራችሁ እንዲሁ በቁጭ የሚያልፉ አይነት ሶፍትዌሮች ሚ ይህንን ነገር ቢኖረ ብዬ ማስበው እነዚህ ባሎች ናቸው። እንግዲህ የመጨረሻው ሰዓት እየወሰድኩ ስለሆነ የመጨረሻውን ነገር እናገርና ምንም ነገር ስትሰሩ የአንድነት ስሜት ቢኖር በጣም ጥሩ ነው። ምክንያቱም ሁሉ ጊዜ አንድ ነገር ሰሩ ወይም ደግሞ የሆነ ነገር ሞክሮ ሰሩ ልክ እንደናንተ ሁሉ የሶፍትዌር ኤክስፒሪየንስ አለው፣ እንደናንተ የሆነ ነገር መስራት የሚፈልግ ልክ እንደናንተ ሁሉ የኢትዮጵያ ኤክስፒሪየንስ ያለ ሰው ሁላችንም ይኖ ኮምፒውተር ከመለካካታችን በፊት የራሳችን ያለ ኢትዮጵያ ያስተዳድጋል። እሱን ነገር አለ ያንን አግኖሌጅ ማድረግ እንደገና ያንን አግኖሌጅ ካደረግን በኋላ ደግሞ አብሮ መተጋገዙ መፍጠር ለሁላችን ባለዋለ። ምክንያቱም ኢንዱስትሪ ባደገ ማለት ለሁላችን ቦታ ኖረን ማለት። ስለዚህ ያንን ነገር በማሰብ እንትን ማለት ነው። አሁን ኢትዮጵያውያን ስንባል ሁል ጊዜ ራሳችን በሲምቦላይዝ እናደርጋለን በአንበሳ። ምክንያቱም እዚች ጋር ወደ ጋር ገብታችሁ ብታዩት እንኳን ወደ ላይ የወጣችሁ ብታዩት እንኳን ጋ ያለው ከላይ ያለው የአንበሳ ሲምቦል ግን ያው አንበሶች ነው ያደርጋሉ። አንድ ላይ ሆነ ያስናል፣ አንድ ላይ ሆነ ደግሞ አብሮ ይበላል። ሶ ልክ እንደዛ ሁሉ ቴሙም ላይ ሁሉም ላይ አብሮነት ትራንስሌት ያደርጋል። ስለዚህ በቲም ሆናችሁ በምትሰሩ ሰዓት ብቻችሁን የምትሰሩ ሁልጊዜ ያንን ሰው ስራ አግኖሌጅ አድርጉ። አግኖሌጅ አድርጋችሁ ደግሞ አብሮ የምትሰሩበት ባህል ጠቁ። አንስራ ደግሞ በጣም ነው።